ሰላም ጤና ይስጥልኝ ክብራትና ክብራን ውድ ያድዋ ቲዩብ ቤተሰቦች ሰላም ፍቅር በእያላችሁበት ይድረሳችሁ ይህ አድዋ ቲዩብ ነው ውድ ቻናላችን ተከታዮች የለቱን ዋና ዋና መረጃዎች እንደሚከተል ይቀርብ ያለው እስከ ፍጻሜው አብራችሁን ቆዩ ጠቅላይ ሚኒስትሩ በሚገኙበት አምቦ የተቃውሞ ሰልፍ እየተካሄደ መሆኑን ኗሪዎች ገለጹ። ጠቅላይ ሚኒስትር አብይ አህመድ፣ የመከላከያ ሚኒስትር አቶ ለማ መገርሳና የኦሮሞ ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ በወቅታዊ ጉዳይ ላይ ኗሪዎቹን እያወያዩ ባሉበት የአምቦ ከተማ የተቃውሞ ሰልፍ እየተካሄደ ነው። ከምዕራብ ሸዋና ከአካባቢው የተመረጡ ኗሪዎች ጋራ በአበበች ተፈሪ ሆቴል ውይይት እየተካሄደ ሲሆን ከሆቴሉ ቅጥረ ግቢ ውጪ እንዲሁም በከተማው ጎዳና ላይ በርካታ የከተማውና የአካባቢው ነዋሪዎች የተቃውሞ ድምጽ እያሰሙ እንደሆነ አንድ የአምቦ ነዋሪ ለቢቢሲ አረጋግጧል። ነዋሪዎቹም እንደገለጹት ጠዋት ወደ ሆቴሉ ቅጥረ ግቢ ውስጥ በመግባት በስብሰባ ላይ ለመሳተፍ የሞከሩ ወጣቶች በመከልከላቸው ውጥረቱ ተፈጥሯል። በከተማው ዋና ጎዳናና በሆቴሉ ዙሪያ ከፍተኛ ቁጥር ያለው የመከላከያና የኦሮሞ ፖሊስ አባላት ያሉ ሲሆን ሁኔታውን ለማረጋጋት ጥረት እያደረጉ መሆናቸው ሰምተናል። በኦሮሚያ ሰሞኑን ተከስቶ በነበረው ተቃውሞ በአምቦ ከተማ አንድ የ80 አመት አዛውንት ጨምሮ 6 ሰዎች መሞታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ትናንት ከሐረር ከተማ ኗሪዎች ጋራ የተወያዩ ሲሆን በተለያዩ ኦሮሞ ከተሞችም ህዝባዊ ውይይት እየተካሄዱም ይገኛል። አምነስቲ ኢንተርናሽናል የኢትዮጵያ መንግስትን ተቸ። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል መንግስትን ይተቹ ነበር የተባሉ 22 ሰዎች ለፍርድ ሳይቀርቡ ለአራት ወራት ታስረው ትናንት መለቀቃቸውን አስመልክቶ ዛሬ ባወጣው መግለጫ የኢትዮጵያ ባለስልጣናት አሁንም የጸረ ሽብር ህጉን አላግባብ መጠቀማቸው አላቆምም ሲል ወቅሷል። DW እንዲያጠናቅሮታል። አቶ ፍሳ ተክሌ በአምነስቲ ኢንተርናሽናል የአፍሪካ ቀንድ ጉዳዮች ተመራማሪ፣ አምነስቲ ኢንተርናሽናል ዛሬ ባወጣው መግለጫ የኢትዮጵያን መንግስት ተችቷል። ትችቱም ትናንትና መንግስት ከፈታቸው እስረኞች ጋር በተያያዘ ነበርና አምነስቲ ኢንተርናሽናል መንግስትን የተቸው በምን ምክንያት ነው? እንደሚታወቀው እንግዲህ እነዚህ ትናንትና የተፈቱት 22 ሰዎች ሁሉም ማለት ይቻላል ከአንድ ወይ ከሁለቶቹ ውጪ እስር ላይ ለአራት ወር ያህል የቆዩ ሰዎች ናቸው። የተጠረጠሩበት ወንጀልም ደግሞ የጸረ ሽብር አዋጁን ጋር በተገናኘ ነው። በተለይ ከዚህ ባህር ዳርና አዲስ አበባ በነበረው የመፈንቅለ መንግስት ያለው መንግስት እና ባለስልጣኖች ግድያ ጋር በተገናኘ ነው። ለረጅም ጊዜ እንግዲህ ፍርድ ሳይቀርቡ እስር ውስጥ ነበሩ። ክስ ሳይቀርቡባቸው ማለት ነው። ማስረጃ በሌለበት ሁኔታ ነው ታስረው የነበሩት። በስተመጨረሻው እንግዲህ አራት ወሩ ሲያልቅ ነው ትናንትና በመታወቂያ አብዛኞቹ የተለቀቁት እና ይህ የሚያሳየው ምንድን ነው? የጸረ ሽብር አዋጁ ላይ ያሉት ክፍተቶች ትችት የሚያቀርቡ ሰዎችን ለማጥቃት እየዋለ መሆኑ እና ያም ደግሞ እንደቀጠለ በፊት የሚደረግ ነበረ። ጠቅላይ ሚኒስትር አብይ ስልጣን ላይ ከመምጣታቸው በፊት በሺዎች የሚቆጠሩ ሰዎች በዚህ አዋጅ ሰለባ ነበሩ። እሱ ይቀራል ተብሎ በነበረበት በተባለበት በአሁኑ ጊዜ ደግሞ እንደገና የተተገበረ ነው። ከመፈንቅለ መንግስት ጋር የተጠረጠሩ ሰዎች ብቻ ሳይሆን ሌሎችም ሰዎች በኦነግ አባልና ደጋፊ ናቸው ተብሎ የታሰሩ ሰዎች አሉ። መጽሐፍ በማሳተም የተጠለፈው ትግል ብሎ የጻፉት ሰዎች እና ያሳተሙ ሰዎች እንደዚሁ እስር ላይ ይገኛሉ። ተገሌ ቄሮ የሚባል የሚዲያ ቡድን ነበረ፣ የእነሱ አባላት 3 ጋዜጠኞች እንደዚህ ታስረው ይገኛሉ። እና አሁን ያለው አቅጣጫ የዚህ አዋጅ አስከፊ ገጽታ ታውቆ ተግባር ላይ አይውልም እና መስተካከል አለበት ተብሎ የመከለስ ሂደት ተጀምሮ ፓርላማ ገብቶ ረቂቁ እንደገና የንግ እንደ አዲስ መጠቀም ተጀምሯል። እና አሁን ያሳለፍነው መልእክትም እንግዲህ ህጉ በአፋጣኝ መስተካከል አለበት፣ ከዛ በተጨማሪም ደግሞ በዚህ ህግ የተያዙ ሰዎች ግልጽና የማያሸማ በሆኑ የህግ ድንጋጌዎች እንጂ በዚህ ህግ መጠየቅ የለባቸውም፣ ካልሆነ መለቀቅ አለባቸው የሚል ነው ማለት ነው። አቶ ፍስሀ፣ መንግስትስ ማሻሻያ እያደረገበት ባለው ህግ ሰዎችን መክሰስ ይችላል ወይ? ቴክኒካሊ ሲታይ ይችላል። ምክንያቱም የድሮ ህግ እስካሁን ድረስ አልተሻረም፣ ችግር እንዳለበት ታውቆ ማሻሻያ ተጀምሯል እና ሞራሊ ይሄ ህግ ተግባር ላይ መሆን አልነበረበትም። በስራ ላይ ያለው የጸረ ሽብር አዋጅ ከኢትዮጵያ ህገ መንግስትም ኢትዮጵያ ከተቀበለቻቸው የሰብአዊ መብት ድንጋጌዎችና ስምምነቶች ጋር በብዙ መልኩ የሚጻረር ነው። ከዚህ መግለጫችሁ ውጪ ሰሞኑን በኦሮሚያ ከተሞች በተካሄዱ ተቃውሞዎች ስለደረሰው የሰዎች ህይወት መጥፋት፣ ንብረት መውደምና በአጠቃላይ በተለያዩ ኦሮሚያ ከተሞች የሚሆን በኢትዮጵያ
ስለ ተከሰተው ውጥረትስ አምነስቲ ኢንተርናሽናል ምን አስተያየት አለው? ተነሳበት ኔታና የደረሰው ጉዳት ብዙ ቴንሽን እንዳለም ያሳየ ነው። ተነሳው ከአክቲቪስት ጋር ማመር ጋር በተገናኘ የጠባቂዎች መነሳት ጋር በተገናኘ ነው። ያንን ተቃውሞ የተመጡት ሰዎች እንግዲህ መጨረሻ ላይ ወደ እርስ በርስ ግጭት መሄዳቸው ምን ያሳያል ነው ጥያቄው። ይሄም ያሳየው በሃይማኖትና በብሔር ላይ የተመሰረቱ ልዩነቶች ወደ ጸብ እያመሩና ስፋትም እያሳዩ መምጣታቸውን ነው የሚያሳየው። የደረሱት ጉዳቶች አይነትና ብዛት የተፈጸመበት መንገድም አሳሳቢ ነው። የመንግስትም የመከላከል አቅም ማነስን ያሳያል። ጉዳዮቹ እንደነበሩ ቀድሞ ምልክት ነበራቸው። ቅድመ ምልክቶች አንብቦ ዝግጅት ማድረግ ነበረበት። ሲከሰቱም በተቻለ መጠን ለመከላከል ጥረት ማድረግ ነበረበት እና እነዚህ ሁሉ ነገሮች ታይተዋል። ይሄ እንግዲህ ጥሩ ምልክት አይደለም ለወደፊትም። ይሄ ልዩነት በሃይማኖት እና በብሔር መሀል ያለው ልዩነት በትክክል መስተካከል እና መሰረታዊ የሆነው ችግር መፈታት መቻል አለበት። ከህግ ውጪ ማለት ከህግ ማስከበር ብቻ አይደለም ይህንን መከላከል የሚቻለው። የእርቅና ግጭት አፈታት ቴክኒኮችን ተጠቅሞ ያሉትን ችግሮች ለይቶ አስፈላጊውን እርምጃዎች መውሰድ መቻል አለበት ማለት ነው መንግስት። አቶ ፍስሐ ተክሌ በአምነስቲ ኢንተርናሽናል የአፍሪካ ቀንድ ጉዳዮች ተመራማሪ አመሰግናለሁ። የኢትዮጵያ ሰብአዊ መብት ኮሚሽን የሰሞኑ ግጭትና ጥቃት ከ70 እስከ 80 የሚደርሱ ሰዎችን ህይወት እንደቀጠፈና አሟሟታቸውም አሰቃቂ ነው ብሎታል። ለዚህ ክስተት በቀጥታ ወይም በተዘዋዋሪ መንገድ ተሳታፊ የሆኑ ሰዎችን በህግ ሊጠየቁ ይገባል ብሏል። ጥበብ ስላሴ ጥጋቡ ተጨማሪ አላት። የኢትዮጵያ ሰብአዊ መብት ኮሚሽን በሰሞኑ ግጭትና ጥቃት ዙሪያ መግለጫ ማውጣቱን ተከትሎ ኮሚሽነሩን አቶ ዳንኤል በቀለን 3 አንኳር ጥያቄዎችን አንስተንላቸው ምላሽ ሰጥተውናል። የሰሞኑ ክስተት ማንነትን መሰረት ያደረገ ሃይማኖታዊ እንደሆነና በተለይም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጥቃቱ እኔ ላይ ያነጣጠረ ነው ስትል ክስ ማቅረቧን አንስተን የኮሚሽኑ ምርመራ ሪፖርት ይህንን ያረጋግጣል ወይ ስንል ላነሳውላቸው ጥያቄ ይህንን ብለዋል። ይህ አሁን በቅርቡ የተከሰተው ግጭት የተለያዩ ቦታዎች ላይ የተለያየ መልክ አሳይቷል። አንዳንድ ቦታ ላይ አንዳንድ ሰዎች በብሔር ማንነታቸው ታርጌት ተደርገው ሊሆን ይችላል። አንዳንድ ቦታ ላይ አንዳንድ ሰዎች በሃይማኖት ማንነታቸው ታርጌት ተደርገው ሊሆን ይችላል። አንዳንድ ቦታ ላይ ደግሞ ማንኛውም ሰው በሰውነቱ ብቻ ራሱም ታርጌት ተደርጎ ሊሆን ይችል ይሆናል። ስለዚህ እንደው በሁሉም አካባቢ የተከሰተው ግጭትና ጥቃት አንድ አይነት መልክ የነበረው እና በአንድ ሃይማኖት ላይ ወይም በአንድ ብሔር ላይ ብቻ ያነጣጠረ ነው ለማለት ያስቸግራል። ለአቶ ዳንኤል ያነሳንላቸው ሌላው ጥያቄ የጥቃቱን መልክ የሚበይን ቋንቋን የተመለከተ ነበር። አንዳንድ ወገኖች የጥቃቱ አዝማሚያ የጅምላ ጭፍጨፋ ወይም ጂኖሳይድ ነው ሲሉ፣ ሌሎች ደግሞ የዘር ማጽዳት ወይም ኢትኒክ ክሊንሲንግ እንደማይተናነስ የሚገልጹ ከመሆናቸው ጋር ተያይዞ የኮሚሽኑ አቋም ምንድን ነው ስንል ጠይቀናቸዋል። በእውነቱ አሁን እንደዛ እኔም አልፎ አልፎ አደምጣለሁ የዛን አይነት ቃል አጠቃቀም፣ ያንን የሚያሰኝ ጉዳይ ግን አይደለም። ጂኖሳይድ ወይም ደግሞ ዘርን ወይም አንድ የተለየ ማንነትን መሰረት አድርጎ የሚፈጸም እጅግ ከፍተኛ የሆነ ወንጀል ነው። በእኔ አስተያየት በእውነቱ አሁን ኢትዮጵያ ውስጥ እየሆነ ያለው ነገር ጂኖሳይድ ወይም ኤትኒክ ክሊንሲንግ በሚባሉ ጽንሰ ሀሳቦች የሚፈረጅ አይደለም። ከዛ እጅግ በጣም የራቀ ነው። እየሆነ ያለው ነገር ህገወጥነት፣ አልፎ አልፎ ብሔር ተኮር የሆነ አልፎ አልፎ ሃይማኖት ተኮር የሆነ ጥቃት ይፈጸማል። ከዛ ያለፈ ግን ጂኖሳይድ ወይም ደግሞ ኤትኒክ ክሊንሲንግ የሚያሰኝ አይደለም። ሌላኛው ደግሞ የተነሳው ምንድን ነው፣ አንዳንድ አካባቢዎች የኦሮሚያ ፖሊስ ለአንድ አካል ወግኗል የሚል አለ። ምናልባት እናንተ በሪፖርታችሁ ማየታችሁት ከሆነ የኦሮሚያ ፖሊስ ወግኗል የሚለው ነገር ለእናንተ ደርሷችኋል ወይ? የኦሮሚያ ፖሊስ ኮሚሽን ወግኗል የሚለው በዜጎች ላይ የደረሰውን ጥቃት በመከላከል ስራ ላይ ከሆነ እንደዚህ አይነት መረጃ አልደረሰንም፣ አልተመለከትንም። የዚህ አይነት ተግባርም አልተመለከትንም በእኛ ግምገማ። ነገር ግን ትንሽ ለዛ አስተያየት መሰረት የሆነው ነገር እንደመሰለኝ ከሆነ ለዚህ ጉዳይ ውዝግብ የሆነው ነገር እንደተከሰተ ከፌዴራል ፖሊስ ኮሚሽን የተሰጠው መግለጫ እና ከኦሮሚያ ብሔራዊ ክልላዊ መንግስት እና ከኦሮሚያ ፖሊስ ኮሚሽን የተሰጠው መግለጫ
በተወሰነ መልክ የሚጣረስ ስለመሰለ ያ የፈጠረው ውዥንብር ይመስለኛል። ያ ውዥንብር ከመንግስት አካሎች የዛ አይነት የሚቃረን የሚመስል መግለጫ መውጣት አልነበረበትም። ያ ምክንያቱ ምን እንደሆነ ወደፊት ጉዳዩ ሲጣራ የሚታወቅ ሊሆን ይችል ይሆናል። ስለዚህ እርግጥም ትንሽ የዛ አይነት ውዥንብር የፈጠረ ሁኔታ ከመኖሩ በስተቀር ዜጎች ላይ የደረሰውን ጥቃት በመከላከል ደረጃ ግን የኦሮሚያ ፖሊስ ኮሚሽን አንደኛውን ወገን ወግኖ ሲሰማራ ነበር የሚል ነገር ግን አልተመለከተም።